የኢትዮጵያ ልጆች ስሜል ዳና ቢንያም ይባላል። የምማረው አቡነ ጎርጎሬ ሰንሻይን ትምህርት ቤት ቅርንጫፍ ነው። እኔ ክረምቱን የማሳልፈው በማንበብ ሰዓቴን በደንብ ከፋፍዬ በሰዓት አነባለሁ። ቴሌቪዥን ትንሽ አያለሁ፣ ታች ትንሽ እጫወታለሁ። ክረምቱን በዛ ነው ያሳለፍኩት። ካነበብኩት መጽሐፍ ውስጥ ያነበብኳቸው የቤዛ ቡችላ የሚለው መጽሐፍ አንብቤያለሁ። እመጓ የሚለው መጽሐፍ የተሸለምኩት መጽሐፍም ደግሞ አንብቤያለሁ። ልጆችዬ ሁልጊዜ የክረምት ፕሮግራማችሁን የምታሳልፉት ሰዓታችሁን ከፋፍላችሁ በማንበብ ነው። በትርፍ ጊዜ ደግሞ ቤተሰቦቼን አግዛለሁ። የማግዛቸው ስራ ደግሞ ቤቱን በማስተካከል ብዙ ስራዎችን በመስራት አግዛቸዋለሁ። ልጆችዬ በትርፍ ጊዜያችሁ ቤተሰቦቻችሁን ማገዝ አለባችሁ። ልጆችዬ ይሄን ክረምት በማንበብ መጽሐፍ በማንበብ እያሳለፋችሁ ትምህርት ስትጀምሩ ጥሩ እውቀት ይዛችሁ አስተማሪዎቻችሁን እንድታስደስቱ። አሁን ደግሞ በጣም የምወደው መዝሙር ልዘምርላችሁ። ወንድሜ ያዕቆብ፣ ወንድሜ ያዕቆብ ተኛ ወይ ተኛ ወይ፣ ደውል ተደወለ ደውል ተደወለ፣ ተነሳ ተነሳ፣ እሺ እነሳለሁ እሺ እነሳለሁ፣ ፊቴን ታጥቤ ቁርሴ በልቼ ወደ ትምህርት ቤት እሄዳለሁ፣ መልካም እውቀትን እገበያለሁ። ቻው ቻው የኢትዮጵያ ልጆች። Oh, oh, oh.